ምን እስቲ ቆይ እሱ ምን ሆኖ ነው ያሞል በቃ ይዘዋል እዚ ይለቀዋል እዚ ይዘዋል እዚ ይለቀዋል እግሩ ላይ ነው ችግር ያለው ባለ ሽባ ያረጋዋል አዎ በቃ ሐኪም ቤት ሄዶ ነበር ሐኪም ቤት ሄዶ ለዛሬ ቀጠሮ ነበረው ጨረር ብለ ጥቁር አንበሳ እሺ ካንሰር ነው እግዚአብሔር አምላክ ያፌን ቃል ያጸናል ለምን ካላችሁ because I'm a prophet of God if you believe you honor ይሄን ውሃ በኢየሱስ ክርስቶስም ቀብቻለሁ አሜን ጠጣው ያው ምወጣውን ተመልከቱ ኤውሃ እግዚአብሔር ሰዓት አለበት ይያንተ ውሃ ከበደ ኤ የሱሃ ተነስቆም ብድጋል አንተ ወንድሞቼ ውሃ ይዛቸዋል አንተ ወንድሜ ከየት ሀገር ነው የመጣው ንገረኝ አንተ አው ቀዩ ከአዲስ አበባ አው ከአዲስ አበባ ነው የመጣው ዛሬ ለመጀመሪያ ጊዜ ነው የመጣው አው እዚህ የመጣው አው ውሃ ይዛልኝ ይያለው አሃ አጠገብ ያለው ምንድን ነው ወንድሜ ነው ንስቲ ሁለታችሁ ብድግ አርጉት እስቲ እሱ ጋር አቁሞ እስቲ አስቀምጠው ወንድም ነው ምን እስቲ ቆይ እሱ ምን ሆኖ ነው ያሞል በቃ ይዘዋል እዚ ይለቀዋል እግሩ ላይ ነው ችግር ያለው ባለ ሽባ ያረጋዋል አዎ በቃ እንደ ሐኪም ቤት ሄዶ ለዛሬ ቀጠሮ ነበረው ጨረር ብለ ጥቁር አንበሳ እሺ ካንሰር ነው አዎ ለዛሬ ቀጠሮ ነው የምን ካንሰር ነው ካንሰር ነው አሉ። ዝምሎ ካንሰር ነው አሉ። የምን እንደሆነ አናቅም። ያንተ ወንድም ነው። ታላቅ ነው ታላቅ ነው። ታላቅ ነው ያ። የነበር የሚሰራው? በንግድ ስራ ላይ ነው የሚተማመው። እና ዶክተሮቹ መርምረው ካንሰር ነው አሉት። ካንሰር ነው ብለው ካንሰሩ ግን የምን እንደሆነ አልተናገሩ። የምን እንደሆነ ያው ግርህ ላይ ነው። ፕሮስቴት ተሰርቻለሁ። ኦኬ ተሰርታ። ተሰርቻው ካንሰር ነው አለኝ። የሱ ካንሰር ነው አለ። አይ ቲዮ ጥበብ ወደ ጥቁር አንበሳ ሪፈር ጻፈል። አዎ። ማን ነው ስምህ? አየለ? አዎ። አንተ ማን ነው ስምህ? ታፈሰ። ታፈሰና አየለ ወንድማማቾች ናቸው። አዎ። አሁን ይወለ የእግዚአብሔር ሰው ወይም የእግዚአብሔር ነብይ እዚህ እንዳለ ታምናላችሁ? በደንብ ነው እና ታምናላችሁ? እንዴው ምን ነው የመጣው? ኦኬ አምናችሁ ነው የመጣችሁ? ከአዲስ አበባ። እኔ ከጭሮ ነው የመጣሁት። አንተ ከየት ነው? ካሰበተፈሪ። ወንድም ደግሞ ከአዲስ አበባ። እሱ አዲስ አበባ ነው። ኦኬ እግዚአብሔር አምላክ ያፌን ቃል ያጸናል። አሜን። ለምን ካላችሁ because I'm a prophet of God. አሜን። የእግዚአብሔር ነብይ ስለሆንኩ እግዚአብሔር ስለቀባኝ። If you believe you honor እነኚህ ሁለት ወንድሞች ግን አንዱ ካሰበ ተፈሪ አንዱ ከአዲስ አበባ የእግዚአብሔር ነብይ በዚህ ያለ ብለው መጣው አሉ። አሜን። ይሄን ውሃ በኢየሱስ ክርስቶስም ቀብቻለሁ። አሜን። ጠጣው። አሜን። እየደወሉ ከቁራን በሰዓት ዛሬ ነው እንጂ አታገኙም ሲሉን በቃኛ ሸሽተን ወደዚሁ መጣን። በቃ አስቀድማችሁ እግዚአብሔርን እጅ ለማየት። አዎ ወደዚሁ መጣን ለዛሬ ነበር። በቃ መርዙን አወጣለሁ እኔ ደግሞ።
የእግዚአብሔር ልጅ ኢየሱስ ጣልቃ ይገባል። ያው ምወጣውን ምወጣውን ተመልከቱ። ኢየሱስ ክርስቶስ ያምላኬ መንፈስ የእግዚአብሔር መንፈስ ሉክ ምወጣውን ከውስጡ እየተቆረጠ በነገራችን ላይ this may take like cancer but it's not cancer. በመንፈስ ዓለም ካንሰር አይደለም ድግምት ነው። የሱን አይነት ስራ የሚሰሩ ሰዎች አሉ። እሱ የሚሰራውን ስራ የሚሰሩ ሰዎች አሉ። አሉ አሉ አሉ። እነኚህ ሰዎች ያስደገሙትን ድግምት አሉ። አሁን እየወጣ መታየው ድግምቱ ነው። መርዙ ከውስጡ ሲወጣ እሱ ነፃ ይሆናል ማለት። ማቪዲያ ካታሪባ ካዲያቦስ ካንሰር ይዞት ሰው አስመለሰ ለማለት አንዳንዴ ይሳሙም አይመጣም። እኛ ምንም አልሰጠነውም። ኤውሃ የእግዚአብሔር እሳት አለበት። አሜን። ያንተ ውሃ ነው። አምጣ። ያንተ ውሃ ነው። ክፈተው። የሱ ውሃ ነው። ድግምት ተነስቆም በድጋሚ ተነስቆም እኔን ተራመድ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው እልልታ ያለው ሰው ጭብጨባ ያለው ሰው የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ሃሌሉያ! ግሎሪ ቱ ጂሰስ! ግሎሪ ቱ ጂሰስ! ለእግዚአብሔር ክብር እልልታ ያለው ሰው ጭብጨባ ያለው ሰው ክብር ያለው ሰው እልልታ ያለው ሰው ጭብጨባ ያለው ሰው ክብር ያለው ሰው አይ ዛሬ ቀጠሮ አለው። የህክምና ቀጠሮ ተይዟል። this guy ለኢየሱስ ክርስቶስ ክብር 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 ኦ ማራባጂያ በሰብ አይ ፕሮፌሳይ ትንቢት እናገራለሁ። አሜን። ወንድሜ አቤት። መርዙ ወጥቶልሃል። አሜን። you are free። አሜን። አንድ ሰው ጮሆ አሜን ይበላ። ዶክተር ኢየሱስ ከዶክተሮች በላይ ነው። አሜን። ዶክተር ኢየሱስ እዚህ ገብቷል። አሜን። ዶክተር ኢየሱስ እዚህ መጥቷል። አሜን። ዶክተር አሜን። ማዲያ ቮኮቦ በሰው ሁሉ ፊት መተት መሰክራለህ። አሜን። ፈታው በኢየሱስ ክርስቶስ ስም። አሜን። ነጻ አርጋለሁ። አሜን። በኢየሱስ ስም አሜን በል። አሜን። ኮራ ዘና ብለህ ትቀመጣለህ። ምን ይሰማሃል ንገረኝ። አንተ ስታንም ይሰማኝ። ደስ ብሎኛል። ደስ ብሎሃል። የሚያስጨንቀኝ ነገር የሚያስጨንቀ ነገር ሁሉ ላይ ላይ ሄደ። ቀለለ። look what he said now ተመልከቶ ክብር ክብር ያው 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 ማቢበሪያ ሐሳት ያቦኒያማስ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው እልልታ ያለው ሰው ጭብጨባ ያለው ሰው የእግዚአብሔር ልጅ ኢየሱስን የሚያከብር ሰው ደስ ደስ ያው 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 ያባቴ መንፈስ የጌታ መንፈስ ወንድሜ እንኳን ደስ አለ። አሜን። አሜን። ቤተ ሃይበተንም ኑሮ ሃይበተንም ስራ ሃይበተንም አንተ አፈር ውስጥ አትገባም። አሜን። ለኢየሱስ ምስክር ትሆናለህ። አሜን። ምን ተሰማ ወንድሜ? በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። እኛም ይሄንን ፍለጋ ነው ሸሽተን የመጣነው። እዛ ጨረር ብለው ዛሬ የደወሉ ሲያጭ ከዛሬ ጀምሮ አታገኙም በቃ የመጨረሻችሁ ነው አሉ። ኒውን ብለን መጣን እኛው ደዚህ። እናንተ ጥብቅ ጌታ ላይ ተደሰትን በቃ ኢየሱስ ላይ ክርስቶስ ላይ ተደሰትን። ተባረክ። ሆኖላል ሆኖላል። አሜን። ደስ ይያለ። አሜን። እልልታ ለኢየሱስ ክርስቶስ ክብር። አሜን። አቤት ኢየሱስ። አሜን። ሃሌሉያ! ዛሬ በሳት ልቃጠል ነበር በጨረር ው ቀጠሮዬ ነፃ ወጥቻለሁ።
ሃሌሉያ እግዚአብሔር አምዶ አቅም አቤት ኢየሱስ እግዚአብሔር አምዶ አቅም በኢየሱስ ዛሬ ሆኖልኛል የእግዚአብሔር ሰው ወንድማችን ምን አለ ከ15 ቀን በፊት እሞክራለሁ አለ ነገር ግን ይሄው 15 ቀን ያለዱላ መንቀሳቀስ ያለዱላ መንቀሳቀስ አይችልም አልችልም ከፋርጁ ከፋርጉ ወደ ላይ እግዚአብሔር ሰው ጸለየ የሚወጣ ወጣ ዱላዬንም ጣልኩኝ ተራመድኩኝ ጩኸቴን ሰማ ቤቴን አንኳኳ በጣም በጣም ቤቴን አንኳኳ ገብቶ ጩኸቴን ሰማ ተለወጠ ሰው ሂዱ ቁጭ በሉ እግዚአብሔር ይባርክ ደስ ይያለ ጌታን ይባርክ ዘና በል ሂድ ቁጭ በል ውጥረት ጭንቀት የለ አሜን በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።